ስሜ ተስፋዬ ጋላሰባ ላይ የመጣሁት ከዱከም ነው። እኔም ብዙ ሰዎች ሊያዩኝ ይችላሉ ሊያቁኝ ይችላሉ። እግዚአብሔር ያደረገልኝ ነገር ከጥላት ስራር ነበር የተፈተውት። አዲስ አበባ ባለው ቸርች አጥባ ላይ ከጥላት ስራር እንደተፈተውት እግዚአብሔር በህይወቴ ላይ ሁለት ነገሮችን አደረገልኝ። ኢየሱስ ያድናል። ሁለት ነገሮችን እኔ ሳላስብ ነው እዛ ቸርች ራሱ የገባሁት። እንደ ድንገት ግን እግዚአብሔር ግን ለብዙ ዘመን እኔ ላይ ተቀመጠ ያሰረኝ ነገር እግዚአብሔር ከህይወቴ ላይ ፈታ። ከእስፋታ ሌላው ደግሞ ከኋላ ሁለት ጥያቄ ነበሩ። ያን ሁለት ጥያቄ እግዚአብሔር ከሌላ ነሳ። አንደኛ ነገር ክስ ላይ ነበርኩት። ያን አዲስ አበባ ቸርች ስመጣ ማለት ነው። በጣም ክስ ላይ ስኖር ከኋላ እየተካሰሰ ነበር። የትዳር አጋር አለ። ከትዳር አጋር ጋር በጣም ክስ ላይ ነበር። ልጅ ስላለ ማለት ነው። ስንካሰል እንዲህ ላይ ነበረ። ለምን እኔ መጀመሪያ መከላከያ ነበርኩት ማለት ነው። 2013 ላይ ማለት ነው። ከዛ ክስ ላይ ስኖር እኔ አዲስ አበባ ባለው አጥባ ላይ ከጥላት አስራር እንደተፈተውት ምን እንደተፈጠረ ማላቅም። ያ ክስ ከኔ ላይ ቆመ። ክሱ ከኔ ላይ እንደቆመ ራሷ ደውላ እኔ ይቅርታ ልባልኝ አለች። ከዛ ተታረቀ። እግዚአብሔር ሰላምና አመጣ ማለት ነው። እስቲ ወንድማችን ተስፋዬን ምታስታውሱት ቲቪ ላይ ያያችሁት ምታስታውሱት ምንድነው? ወንድማችን ተስፋዬ ነብይ ተስፋዬ እና እግዚአብሔር በሰጠው ነገር አዲስ አበባ ላይ ተከራይቶ ትልቅ የሚያገለግልበት ስፍራ ነበር። ከዛም በኋላ በብዙ ችግሮች ወደ መከላከያ ገብቶ ከመከላከያ ከወጣ በኋላ ያገለግል ነበር ብሎ አጋንንቱ በጣም ብዙ ነገር ተናግሮ ሚዲያ ላይ አይታችሁታል። አይቲንኩላችሁም ብዙ ነገር ተናግሮ እዛች ጋ ላይ እግዚአብሔር ባርኮት ምን ማድረግ እንዳለበት ነግሮት ሸኝቶታል። መከላከያ የሄድኩበት ምክንያት ራሱ ማለት ነው ቸርች ቤክራ ምከፈል ነበር ያጠት ማለት ነው 2013 ላይ ሄድኩት። ከዛ መከላከያ ራሱ ተባረርኩትና ቤት ቀረሁት። ማረጎ ነገር ሳጣ ለሞት ራሴን ሰቀየ ልገል ነበር። ገመድ ራሱ ይዤ ነበር የሚሄደው ማለት ነው። ከዛ ቦርሳዬ ሻንጣዬን ይዤ ነበር የሄድኩት። ወደዛ ቸርች ለመሄድ ሐሳብ የለም ስራ ፍለጋ ነበር የሄድኩት ማለት ነው። ቦርሳዬን ይዤ ኤቲኤም ቦርሳ ባክሽ አስቀምጭልኝ አልኳት። ከዛ እንደ ድንገት ዙሬ አቦ ማዞራ ላይ ገብቼ እነሱ ቸርች ሲገባ እያመለኩ ነው። ልወጣ ሞክር አልቻልኩም። የእግዚአብሔር ሲሰው ሰው ሲጸልይ አልቻልኩም መቀመጥ። ራሴን አገኘሁት መድረክ ጋር ነበር። አራተም ወደዚ ዋይ ነይ ተው ምን ልታረጋው ትፈልጋለህ? አሰቃይተሃል። ኦኬ ምን ያረከን ያሰቃየው? ይዟል ወደ ጀነት ጀምሮ ይዟል። ስንቶናችሁ ነው እላይ ላይ ያላችሁት? ቁጥር የለው። ዋናው ቁጥሩ ባህል ያለው አለቃው ማለት እዚህ አይደለም። የት ነው? ጎጃም ያስኩት 2013 ጀምሮ 2013 ልጁ አደገኛ ስለነበረ ማለት ነው ያስከው። አሁን ምን ላይ ነው የተቀመጥከው? አምሮን እጁና እግሩን አስሬ ያለው። ኦኬ እንዴት ነው ከጎጃም መጥተህ የገባው? ሁለት ሀገር ቦታ ነው ያሰርኩበት። ሁለት ሀገር? አዎ። የት? ዱከም እንደምጣሉ አድርጌባቸዋለሁ። ሁለተኛ ሰዎች እንደምጣሉ አድርጌያለሁ። ጎጃም እዛ ለስልጣና ሄዶ 1 2 3 አገልግሎት ነበርኩ። አንተ ቸርች ከፍተህ ነበር? አዎ። ኦኬ የት ሀገር ነበር ቸርቹ? እዚ የት? ቡልቡላ። እጄ ባዶ ሲሆን በቃ ምከፈለ። እጄ እንዴ ነው ባዶ የሆነው? ግን ክራይ ቤት አቅም በላይ ሆነብኝ። ታቃለ መክፈል አቃተ። እንዴ ግን ቸርች ጀመርክ? ራይ አግኝቼ ነው። ራይ እስቲ ንገረኝ። ራዩ ወልዳ ኡልፍነ ዋቀዮ አዱኛ ገዚያ ብሔር ክብር ቤተ ክርስቲያን። ከዛ እዚህም ብዬ እጄ ላይ ያለው 800 ብር ነበረ። እሺ በስምንት መቶ ብር እጄ ተከራየሁት። ምን አይነት ቤት ተከራየ? ጭቃ ቤት። በአንድ ሰው መጣ። ከአንድ ሰው ጀምሮ እንደ አረ ትንሽ ልጅ እዚህ ቡልቡላ ላይ መጥቷል ነው ሲሉት፣ ሰው ከየት እንደሚጎርፍ አላውቅም። ይመጣሉ በቃ የምከፍለው ነገር የቤት ክረስ። 800 ብር መክፈል አቃተ? የለኝም አሁን። አንተ ግን ከየት ቸርች ነበር መጀመሪያ የነበርከው? እኔ መጀመሪያ ምን ወንጌል ነበርኩ። አንተ አሁን እዛ አገልግሎት እያለ ማን ነበር የምትባለው? ፓስተር ነው? ወንጌላዊ ነው? ነብይ ነው? ማን እንደምትባለው? በነብይ ነው ጸጋን ማገልግለው። ማን ነው ማለት ነው? ተስፋዬ። ነብይ ተስፋዬ ነህ? አዎ። ወታደርነት ሄደ ነበር? አዎ። ሃው
ከዛ ሲጸለይ እኔ ራሴ አላወቅኩትም ራሴ መድረክ ላገኘሁት ሲፈታ ዞር ሲል መድረኩ ጋር ነው ግራ ተጋባውና ምን ማልተናገርኩም ሌላ ድንጋጤ ውስጥ ገባሁት እግዚአብሔር ህይወቴን ፈውሶልኛል ትዳሬም ራሱ እግዚአብሔር በቃ አንድ ልጅ አለኝ ገና የሰባት ወር ልጅ ማለት ነው ከሷ ጋር አሉ 6 ወር ራሱ ተላይተ ነበር ለ6 ወር ለምን ተላያችሁ ካልሽኝ ስራ የለንም ማስተደረበት አቅም ስላጣው ተላይተን በክስ ለነበር ነገር ግን ያን አዲስ አበባ ላይ እግዚአብሔር ያን መንፈስ ካኔ ላይ ስመታ ትዳሬ ተመለሰልኝ ትዳሬ ተመለሰልኝ እኔ በጣም ያምኝ ነበር እዛ ማሰልጠኛ ላይ ስነበር በጣም ራስን ያምኝ ነበር ያንን እማም ግን ተቆቅም እስከዛሬ ረሻለሁ እግዚአብሔርም ያንን በሽታ በሙሉ ከህይወት ላይ አስወግዶልኛል የእግዚአብሔር ሰው ትምርት ተማራለኝ በቃ ግዴታ ትምርት መማር አለብኝ ቢዬ ምንም ነገር ቢኖርም ባልኖርም ቢበላም ባልጠጣም ቢዬ ዛሬው እግዚአብሔር ሰው ጋር ትምርት ጀምሬያለሁ እግዚአብሔር ሲመጣ ሁሉ ትክክል ይሆናል አሜን አሜን እግዚአብሔር ይምጣ እንጂ ሁሉ ትክክል ይሆናል እስቲ ትክክል ይሆናል በሉ ምክንያቱም ያ ሁሉ መከራ ያደረገበት እግዚአብሔርን አገልግሎ ላገለግላለሁ ብሎ ሲወጣ መከራ በዛበት መከላከያ ገባ ትዳሩ ተበተነ ያመው ነበር ነገር ግን የእግዚአብሔር ሰው ያን ቀን ከጸለየለት በኋላ ነጻ ሆኛለሁ ብሏል ተፈትቻለሁ ብሏል ተማር ተብሏል እንዳውም ዘገየ ቤቱስ ማስተካከሉ ነገሮች ስለነበሩ በዛ ምክን አልተማያችሁም ትናንትና ለመጥቼ ያለው ነገር ነሱ ጋር የተነጋገርኩት ትምርቴ ነው ጀምር ያለው ሌላው ራስ እግዚአብሔር ሴት ዛሬ አንቺ ቃል የምትወሪኝ ፈልጎ ነገር ማን ነው ምንም ነገር ባይኖረኝም ልጄ ብቻ በሰላም ትደግ በቃ እኔ ምን ነገር ስለማልፈልግ ሆናል በሉት ሆናል ያንን ያደረገ እግዚአብሔር ዛሬ የሚሰራልህ ልጆቻችሁን ከፍ አድርጉና ከእንግዲህ በኋላ በሉት ባንተና በቤትህ በሉት መርገም አይሰራም በሉት አሜን ትለወጣለህ በሉት አሜን እግዚአብሔርንም ታገለግላለህ በሉት አሜን በኢየሱስ ስም ባርክነ አሜን አሜን ለጌታ ከፍ ያለ ልታና ክብር አረተው ምንድነው የምትፈልገው እሱ ምን ልታረጋው ትፈልጋለህ አስቀይቻለሁ አስቀይታል ኦኬ ምን ይያረከነ ያስቀየው ይዟል ወደ ጀነት ጀምር ይዛዋል ህይወቱን ይዛል በቃ ወይ አ በቃ አሰር ሽፍቶናችሁ ነው እላይ ላይ ያላችሁት ቁጥሬሎ ዋናው ቁጥሩ ባhall ያለው አለቃው ማን እዚህ አይደለም እይ የት ነው ጎጃም ዋናው የጎጃሙ ነው አዎ ኦኬ የጎጃሙ የጎጃሙ ተልኮ ምንድነው ዋናው ተልኮ አ ወደዚህ አስጠቁት ወደዚህ የጎጃም ወደዛማ ቶ እንዴት ላአአ እስቲ አስጠቁት ቶ ወደዛ አሃ ምንድነው ዋና ያረከው ነገር ይሄን ሰው ከልጅነቱ ጀምሮ እያሳበርኩት ኦኬ ከልጅነቱ ያስኩት 2013 ጀምሮ 2013 ልጁ አደገኛ ስለነበረ ማነው ያስኩት ያስከው አሁን ምን ላይ ነው የተቀመጥከው አምሮን እጁና እግሩን አስር ያለው ኦኬ እንዴት ነው ከጎጃም መንተ የገባው ሁለት ሀገር ቦታ ነው ያሳርኩበት ሁለት ሀገር አዎ የት ዱካም አንድ እንደምጣሉ አድርጌባቸዋለሁ ሁለተኛ ሰዎች እንደምጣሉ አድርጌያለሁ ጎጃም እዛ ለስልጣና ሄዶ አዎ የምን ስልጣና መከላከያ ሄዶ አሃ ምን ያረከው ነበር ከዛ በኋላ እዛ ወስጄ ሁሉ ነገሩን ባዶ አረከው አዎ ኦኬ ዱካም ሲገባም ባዶ ኦኬ በሰቦቹ እንዳለ ሲቀብስቃል ኦኬ ስራ ወደዚህ አስተቁጣው ወደዚህ ዋይኔ ቶ አሃ ፈልጎ ነበር ኩደብረዝ ደረሰጀ አ ኩደብረዝ ደረሰጀ ፈልጎ ነበር አው ኦኬ ከዛ እዛ ደሞ አላገኝ ዋርዲዎች አባረሩት አሃ እኔ ሲነኝ እኔ እዚ አንተን አለኝ አሃ ደብረዝ ደረሰሮ አንተ ፈልጎ አጦ ከዛ ዋርዲዎች ስን አታገኙት ማሉ አሃ ከዛ ሁሉ አሁን እኮ ዝም ብሎ ደረሰ ይለኛል የቱን ደረሰ ይላልኩት yes የመጨረሻው ነው ከተፈታ ደገኛ ይሆናል ልጁ ከተፈታ حزب
ልቡ ስለሚያቆም ነው እ አሁን ራሱ በስንት መከራ ተመልከተኝ ተመልከተኝ የእግዚአብሔር አሃ እሳቱ ያቃጠለኝ ነው እና ተው ኦኬ ወደዚ ትንሽ ትንሽ እስቲ አንድ ስቴፕ አንድ ስቴፕ አዎ ትንሽ ጠጋ ወዴት ነው አጥበቃ ወይ በራብት አንድ ሁለት ሶስት ሄለንታ ክብር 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 አረጭወት ያለው አታንፍ በበሎ መንገዴን ዘ አሜን ተፈታ ነፃ ነው ማን ነው ስም ተስፋዬ እ ተስፋዬ ተስፋዬ ወታደርነት ሄደ ነበር አዎ ሄው ሄስ ወታደር ነበር የት ነበር አገሩ የሄድከው ወታደርነት 2012 አገልግል ነበርኩ ታገለግል እሺ 2013ስ ከዛ ቻርቹ አቅም ደከመኝና ምከፍሉ አቅም ደከመኝና ዘጋውትና ማን ነው እጄ ባዶ ሲሆን ሄድኩት አንተ ቻርች ከፍተ ነበር አዎ ኦኬ የት አገር ነበር ቻርቹ እዚ የት ቡልቡላ ቡሌ ቡልቡላ ዚጋ ወርቁ ሰፈር ወርዛማ ነው ቡልቡላ ላይ አዲስ አበባ አዎ ከፈትክ ከዛ እጄ ባዶ ሲሆን በቃ ሰዎች እየመጡ ነበር አረ ህዝቡ መልቶ ቦታ አጥቶ ጨረሽም እሺ ከዛስ ከዛ እጄ ባዶ ሲሆን በቃ ምከፈለ እጄ እንዴት ነው ባዶ የሆነው ግን ክራቤት አቅም በላይ ሆነብኝ ታቃለህ መከፈል አቃተ አዎ ከዛ ዘጋህ ነው ወዴት ሄድክ በቃ እኔ ሰው ሁሉም ሲጣለኝ ሄድኩት ልጆች በቃ ብር ታገኛለህ እዛ ብዙ ብሮች አሉ እንሰዳሉኝ የት ማሳጠኛ ይሄ መከላከያ ማን ነው መከላከያ ገባዛ አ ቻርክ ጀክሰ ህዝቡን በታተነ ህዝቡ በቃ ሄደ በቃ ብርስና ጣማ ነው ምን ካብሎ ስናጣ ህዝቡ ራቀን አሃ ከዛ ልብሰን ራሱ አምጥቼ ነበር ዛሬ ማን ነው እዚህ አላስገቡ እንዴ ግን ቸርች ጀመርክ ራይ አግንቼ ነው ራይ እስቲ ንገረኝ ራዩን የእግዚአብሔር ትውልድ አለማቀፍ ቤተክርስቲያን ነው የእግዚአብሔር ትውልድ አለማቀፍ ቤተክርስቲያን ኦኬ ራይ አየ አ ምን ነበር ራዩ በኦሮምኛ ኦኬ በኦሮምኛ ጄ ወልዳ ኡልፍና ዋቀዮ አዱኛ የእግዚአብሔር ክብር ቤተክርስቲያን እሺ ከዛ ዘያጋል እንደዛ ያጋለገልኩት ማለት ራዩን ያየው አሃ የቤተክርስቲያን ስም ነው ያየው ራዩ አሁን ፖስተር የሚለጠፈው የቻርቹ ማለት ነው ስም እሱን አየ ከዛ አየውትና ጌታው ሳውስ እኔ ሰው ለኝ ማልኩት እሺ ከዛ ዝም ብዬ እጄ ላይ ያለው 800 ብር ነበር እሺ በ800 ብር እጄ ተከራየውት ምን አይነት ቤት ተከራየ ጭቃ ቤት ኦኬ ዝም ብሎ እቺ በቃ ቢያንስ ከአምባሮችን ታካለች ተከራዩነ ከህፃናቶች ጋር መጻለ ጀመርኩት ማለት ነው ህፃናቶች ይዘ መጻለ ጀመርኩ እሺ ህፃናቶች እየጻለኩ እየጻለኩ ሰው መጣ እሺ ከዛ አንድ ሰው መጣ ከአንድ ሰው ጀምሮ እንደ አረ ትንሽ ልጅ እዚ ቡልቡላ ላይ መጣው ነው ሲሉት ሰው ከየት እንደሚጎፍ አላቅም ይመጣሉ ሰው ይፈወሳሉ ዲናሉ እሺ የሌለ ከ200 ነፍሳት በላይ እግዚአብሔር ሲሰጣን ማለት ነው ደከመኝ በቃ ምከፍሎ ነገር የበከረ ሲጠቅም 800 ብር መከፈል አቃተ ያለኝ ማሁን 800 ብር በወር መከፈል አቃተ አዎ ደከመኝ ከዛ ሳሎን አገኘን ትልቅ ሳሎን ማለት ነው በስንት ብር 1500 ብር ማለት ነው ከዛ እሱን ከፈል እሱን ከፈል ነው እዛ ህዝቡ ሲመጣልን ወንበር ተገዛ ብዙ ነገር ተደረገ እሺ ከዛ ሲከፈል ሲከፈል ህዝቡ ደሞ የለለ በቃ ውጭ ላይ ሻራ ስንወጥር የለለ በዛብን በዛብህ እሺ አዛብር ሰው ብር አስራት አይከፍልም የፍቅር ስጦታ ስለማይከፍልን ማለት ነው እኔ እዛ ያደርኩት ዱካም ነው የምኖረው ማለት ነው እዛ ቡልቡላውስ ያደርኩት ምከፍሎ ሳጣ ካቅም በላይ ሲሆንብኝ ምን ላድርግ በመፍተይ ሳጣ ሰውና ማክሪቼ አዎ እንደዛ አረኩ አንተ ግን ከየት ቸርች ነበር መጀመሪያ የነበርከው እኔ መጀመሪያ ሙሉ ወንጌል ነበርኩ ከሙሉ ወንጌል ነው ራይ የተቀበልከው ጣሉኝ በቃ ሙሉ ወንጌሎች አና ሲያረጉብኝ አባቴው ላንተ ክብር ካሉን አውጣኝ አልኩት አውጣኝ ጾም ገባሁት ጾም ጸሎት ሲገባ ድምጽ ሰማሁት ድምጽ ሳውጣ አወጣለሁ ለኛል አወጣለሁ ለኛል የት እንደሆነ ግን አላቀም አወጣለሁ ስለኝ ስመጣ እግዚአብሔር ግቢ ክርስቲያን ግቢ ሲሰጠኝ ማነው አንተ አሁን እዛ አገልግሎት ይያለ ማን ነበር የምትባለው ፓስተር ነው ወንጌላዊ ነው ነብይ ነው ማን እንደምትባለው በነብይ ነጸጋን ማገልግለው ማን ነው ማለት ነው አንተ ተስፋዬ ነብይ ተስፋዬ ነህ አህ ነብይ ተስፋዬ እየተፈቃችሁ ነው ምንም
ነብይ ተስፋዬ ከዛ ሄድክና መከላከያ ገባ እዛ ጭራሽ ሄድኩትና የለለ ልበም እዛ ቁጭ ብዬ ልበ መተንፈስ አቀጣቀለ የቱ ጋ እዛ ጋ ቁጭ ብዬማ ነው ነብይ አይደለ እንዴ አንተ ምን ዳ ከበረኛ እኔ አሁን ራስ ወደ አንተ የመጣው መጻፉ ድሴ ራስሽ ቆይ ነብይ ተስፋዬ አንተኮ አሁን ለምሳሌ እዚህ ውስጥ ያሉ ሰዎች ተቀላላ አሁን በተጠጋቸው አይጨንቃቸው አንተ እዛ ጋ ቁጭ በለ ስትጨነቅ መተንፈስ ያቀተ እንዴ ነው ግን የምታብራራው ራስ ያላቅም እግዚአብሔር ሰው እዚህ ላይ ማለት አሁን ራስ እዚህ መምጣት ራስ እንዴ አላቅም እዚህ መምጣትን አታቀም አላቅም ነብይ ተስፋዬ ዛሬ ካጋንት ስራ ተፈቷል ትንሽ ይከብዳል አይደለ እጆቻችሁን አንሱ ግዴላችሁ እግዚአብሔር ስራ እየሰራ ነው አንሱ እጆቻችሁን I have a message ለብዙዎቻችሁ መልእክት አለኝ በየጓሮ በየሸንተረሩ በየጥጋጥጉ ላስቲክ ወጥራችሁ አገልግሎት መታገለግሉ ሰዎች በርግጥ አገልግሎቱ እግዚአብሔር አምላክ ይባረክ ቤተክርስቲያን መስፋቷ ደስ የሚል ነገር ነው ነገር ግን እግዚአብሔር አምላክ እንዲሰራለት ከፈለገ ራሱ በኃይልና በቅባት አርጎ ያመጣል እንጂ የወደዳችሁትን ለመስራት በዚህም በዛም አትክፈቱ ትጠለፋላችሁ ሀክድ ተደርጓል ይሄ ስፒሪቹዋል ዓለም ውስጥ ሃይጃክ የሚደረጉ ሰዎች አሉ ለምሳሌ እዚህ ውስጥ በደም ስሙኝ እዚህ ያላችሁ ቅዱሳን በደም ስሙ እዚህ ውስጥ ማገልገል ሁሉም ይፈልጋል ማይፈልጋል ለዚህ ውስጥ እግዚአብሔር ማገልገል ደስ ይላል እግዚአብሔር ግን ታገለግለኛል ካለ ለላዩ ላይ ቅባት ያመጣል ሳይመጣ ያንተን ፍላጎት ተከትለ እዛ ጓሮ ሄደ የለጠፍክለታ እግዚአብሔር አለም ይመጣው ነብይ ተስፋዬ ላይ የገቡት ጋኔኖች ናቸው የሚመጡት አንተ ውስጥ ይገባሉ ህዝብ ታስተታለ በተሰበስበውም ችግር ነው ለምን ያለ እግዚአብሔር ፍቃድ አይሆንም የእግዚአብሔር ሰዓት መጠበቅ አለበት አሜን አላላችሁም ግን ነብይ ተስፋዬ how come as a prophet of god indeed aganant ይሄ ነው ምድራችን ኢትዮጵያ ላይ በነቢያቶች ላይ በጣም ብዙ ጭቃ መቀባት የተጀመረው ያኛውም በፌስቡክ ላይ መጣና ነብይ ከሌ ነኝ ይላል ይሄኛውም ነብይ ነኝ በየጓሮ በየምናምኑ እንደዚህ የለም እንደዚህ አገልግሎት የለም አሁን ይልጅ ተፈቷል አሁን ግን በእግዚአብሔር መለኮታዊ ጉልበትና ኃይል እግዚአብሔር አምላክ በልቡ ላስቀመጠው አጀንዳ እኔ ቀባለሁ እሱ አሜን አሜን አላላችሁ አሜን አሜን አሁን ለቅባት ጸልያለሁ ለሱ አሜን አፍተር ዘ ኮኔክሽን እግዚአብሔር ወደ ጠራው ማረግ ይችላል እባካችሁ እናንተ ራሳችሁ እዚህ ያላችሁ በኢትዮጵያ ያላችሁ ዝም ብሎ ፖስተር ባያችሁበት ሁሉ አትፍሰሱ እባካችሁ ከገባችሁ እግዚአብሔር አምላክ በርግጥ ለዚህ አገልግሎት የለያቸው ሰዎች በብዙ አቅጣጫ ያስተውቃሉ ሰለባ የሆነ ነው ብዙ ሰው እዚህ አይታችኋል ነብይ ፓስተር አገልጋይ ያገልጋይ ሚስት የምን ከውጭ ሀገር ከሀገር ውስጥ ብዙዎቹ አጋንንት ይወጣላችሁ ነው እንዴት ነው አገልጋይ ውስጥ አጋንንት የሚገባው ምመን እሺ ነብይ ተስፋዬ ነው ነብይ ተስፋዬ የቱ ጋር ነበር የተቀመጥከው እዛ ጫፍ እና መተንፈስ አቃተ እኔ ራሴን አላቅም አንተ ጋር ልመጣ አላሰብኩትም ከቀርታ ጋር አባ ነው እሺ ልብስ ይዤ ነበር አባ ነው የት ልትሄድ ነበር ያሰብከው እንሚናገረው ለትምርት እንድሰሙ ፈልጌ ነው ሰምታችኋል ልብስና ቦርሳ ስማ በለው ተገበ ያለውን ሶስቲ እሺ ልብስና ቦርሳ ከዛ መጻፍ ድስ ይዤ ነበር አባ ነው እሺ ከዛ ወዴት ልትሄድ ነበር በቃ እኔ ሰው በሰብ ጫና ስላደረጉብኝ ማ ነው እሺ እዚህ መምጣት አላሰብከው አላሰብኩትም የት ነበር ለመሄድ ያሰብከው ስራ ሰርቼ ማ ነው እናቴን ለመርዳት ነው ለመርዳት ስራ ለመስራት ነው አዎ ከዛ እንዴት ነው ጥፍ ብለ እንዴት እንደመጣህ ማጣቀም አላቅም ጭራሽ እኔ ትራንስፖርት ለምኛ ነው መጣሁት ቃሊቲ ሲደርስ ማ ነው ከዱከም ቃሊቲ ብር የለኝም እጄ ላይ ማ ነው ትራንስፖርት አጥቼ እባካችሁ ቃሊቲ ወደ ሳርስ ምን ፈልጋሉ ትራንስፖርት ስጡኝ ስላችሁ እሺ ብሎ ማ ነው 20 ብር ሰጡኝ ቃሊቲ ድረስ ማ ነው ከቃሊቲ ደሞ እስከዚህ እስከ አቦ ድረስ ማ ነው 10 ብር ሰጡኝ እሺ ብዬ ማጣሁት ኤቲሲ ልብሴና ጻፍሳን ቻይ ቀመጥ መለሳሉ አልኳት ይሄንም እንደው ቸርች ነው ይሄ ፈለኩት አሁን አልኳት እሺ መጻፍዱ ሲታይ ተቀበለች ልብሴና ቦርሳ ማነው ከዛ በዛ አልገባ በዚህ ጋር ይገብቼ ማነው ፍለፊት ነበር ለመቀመጥ አሰብኩት ማነው እንዴ ደበረ
ፍለፊት ለማቃጣ ሲፔ ማኑ ተማለስኩት ወደ ኋላ ወደ ኋላ ተማለሽ እዛ ጠግቆጭ አልኩት ነብይ ተስፋዬ አሁን ይወል አንድ ነገር ልንገር ነብይነቱን ለጊዜው ታስቀምጣለ ከዛ ቁጭ ብለ ትማራለ ሰምተኛል ቁጭ ብለ ትማራለ ከመጀመረ ጀምሮ ትማራለ ትምርቱን ስጨርስ ያገልግሎት ትምርት ማራለ ያገልግሎት ትምርት ስጨርስ እግዚአብሔር ባስቀመጠው ቅባት አንተ ተቀባለ ከዛ በኋላ በትክክለኛው አገልግሎት አለበለዚያ አድጋው ስትወድቃለ አሜን አሜን ትላለ አሜን ስለዚህ አሁን እኔ ተስፋዬ ነው ምለው ነብይ ተስፋዬ አይደለም አረ ተስፋዬ እሺ ማን ነው ስሙ ተስፋዬ ማን ነው ስሙ ተስፋዬ ማን ነው ስሙ ተስፋዬ እጄን አምጣ አባቱ ከዚህ በኋላ ይሄ ጨለማ እንዳያገኘው ቀባዋለሁ ያዘው ታንክ ዩ ወደዚህ አምጣው አባቱ ወደ መሬት ታንክ ዩ ጂሰስ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።